ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱዩብ ቤተሰቦች እንኳን ወደ ሀሁ ሚዲያ በሰላም መጣችሁ። እንግዲህ በዚህ ቻናል ቴክኖሎጂ ነክ ነገሮች መረጃዎች ይለቀቃሉ። እንግዲህ ዛሬ ላሳያችሁ የመጣሁት እንትናችሁ ፌስቡካችሁ የተጠለፈን ሰዎች ፌስቡካችሁ ሌላ ሰው እየተጠቀመ እንደሆነ እንዴት ማወቅ እንደምትችሉ ላሳያችሁ ነው የመጣሁት። እንግዲህ እንዴት በቀላሉ ማወቅ እንደምትችሉ ሀቅ ተደረገባችሁ እንዴት ማወቅ እንደምትችሉ ላሳያችሁ ነው የመጣሁት። እንግዲህ ከዛ በፊት ሰብስክራይብ፣ ላይክ፣ ሼር ማድረግ ቤተሰብ ይሁኑ። አሁን ቀጥታ ወደ ፌስቡክ እንሄዳለን። ወደ ፌስቡክ አካውንታችን እንሄዳለን። ፌስቡክ አካውንታችንን እንከፍታለን። ፌስቡክ አካውንታችንን እንከፍታለን። ከዛ በኋላ እዚህ ጋር 3 ሰረዝ የምትለዋን እዚህ ጋር 3 ሰረዟን ክሊክ እናደርጋታለን። ከዛ በኋላ እዚህ ጋር ሴቲንግ የምትላለች እዚህ ጋር ይሁን እንደምታዩት ሴቲንግ የምትለዋን ክሊክ እናደርጋታለን። ሴቲንግ የምትለዋን ክሊክ እናደርጋታለን። ከዛ በኋላ እዚህ ጋር ፓስወርድ እና ሴኩሪቲ የምትለዋለች አለ እሷን ክሊክ እናደርጋታለን። ከዛ በኋላ ይሄው እንደምታዩት አሁን የኔ አሁን እዚህ ጋር እንደምታዩት ይሄው ምንድነው ያው ሳምሰንግ ጋላክሲ A21s 40 ምንጭ ያለ ይጠቀምበታል። ዊንዶውስ ፒሲ ይሄው እዚህ ጋር እንደምታዩት 1 ሰዓት 7 ሰዓት ከ50 ገብቶ ነበር ይላል። ይሄው እዚህ ጋር እንደምታዩት ነው እንግዲህ በክሮም እንግዲህ ሌላ የገባ ሰውም ነበር። ይሄው እንደምታዩት ነው እንግዲህ ይሄን በኢንተርኔት ነው ነበር የከፈኩት። ይሄን 6 ሰዓት ከ8 ሚሊዮን ነው ነበር የከፈኩት። እንግዲህ እንደምታዩት ይሄን ይመስላል እንግዲህ እንደምታዩት እዚህ ላይ አሁን ሁሉንም ግልጽ አድርጎ ያስቀምጥላችኋል። ማን እየተጠቀመባችሁ እንዳለ ቦታውን ሎኬሽን እንዳለ እዚህ ጋር እንደምታዩት ዌር ዩ ሎጊን ኢን ማን የሚጠቀመው ባንተ ይላል። እዚህ ጋር ያሳያል ከነቀኑ ከነሰዓቱ ይሄው ከስር እንግዲህ ይሄን ይመስላል። ማን እየተጠቀመበት እንደሆነ ማወቅ ትችላላችሁ። እንግዲህ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። እንደወደዳችሁት እርግጠኛ ነኝ። ታችሁን ያመሰግናለሁ። መልካም ጊዜ ይሁንላችሁ። ባይ